የመጣሁት ከአርባ ምንጭ ነው። እምነቴ ኦርቶዶክስ ነው። ፍቅሬ ታደሰ እባላለሁ ስሜ እና ነው የሆነልኝ። እኔ የመጣሁት ስመጣ አሞ ጠጠርና ማጸድ ላይ ውሃ ፈሳሽ ነበር ነው የተባልኩት። ሌላውን አላቅም። እኔ ማቀው ነገር የለም ሌላውን በሽታ እና እዚህ በመጸለይ እኔ በራሴ ብቻ የመጣው ማለት ባለቤቴ በዚህ ሃይማኖት ተከታይ ነው፣ እኔ አይደለሁም። ይሄ በሽታ እንትን በሚለኝ ሰዓት ጅዝት ይዛ ትፈወሻለች ብሎ ላከኝ። ብቻዬን የመጣሁት እዛ ጋር ቁጭ ብዬ ተጸለይ ያለ ወድቄ ነበር። ከዛን ገባሁኝ፣ እዛ ጸሎት ተደረገልኝ፣ ሄድኩኝ ወደ ቤት። ቲቪ ተከፍቼ ያለው ፊት እኔን ቻናል አልከታተለውም፣ መንፈሳዊ ቻናል አልከታተለውም ነበር። ቲቪውን ከፍቼ ያለው ለካ እዚህ ውስጤ ተመቶ ነበር የሄደው። ውስጤ ያለው ማላውቀው በሽታ ነበር በውስጤ ያለው። እኔ ማውቀው ሐሞት ጠጠርና የማህፀን ፈሳሽ ነው ማውቀው። ሳይ ሆዴ እያደገ መጣ፣ እያየው እያደገብኝ መጣ፣ ሆዴ እንዲጨመረብኝ። ጌታ ሆይ ይህ ምን ነገር ነው አልኩኝና እዚህ ቤት መጥቼ እግዚአብሔርን ማዳን ስላየው አልፈራሁትም። ፊት ግን ራሴን ሳመኝ በጣም እሸበራለሁ፣ በቃ ልሞት ነው ምናምን አለው። ግን ይህን ነገር አይቼ ምንም ነገር ፍርሃት አልነበረኝም። እግዚአብሔር አንተ ታውቃለህ፣ በዚህ ላይ አንተ አዋቂ ነህ፣ የማላውቀው ነገር ነው በኢየሱስም ብዬ ገሰጥኩኝ። መጣሁኝ እዚህ ቤት መጥቼ ተጸለየልኝ። ማጸዴ ላይ ፈሳሽ ነበር። የምትወልጁ ልጆች የወለድሹ ልጆች ስንት ናቸው አለኝ። ሶስት ናቸው አልኩት። የምትወልጅ ልጅ ካለ ውለጅና ማጸድሽ ይወጣል አለኝ። እንዴት አልኩት። በቃ ይሄ ነገር ጥሩ ስላልሆነ ሊወጣ ይችላል አለኝ። እኔም በጣም ይሄ ነገር ምንድን ነው ፈራሁ። በቃ እዚህ ቤት ከመምጣት እግዚአብሔርን ስለማላክ ፍርሃት ነበረኝ። ግን እዚህ መጥቼ እግዚአብሔርን ስላው ምንም ፍርሃት አልነበረኝም። ከዛን እንዲህ ሆኜ እያለሁ እዚህ ተጸለየልኝ። እንደገና ድጋሚ ላይ እውነት ከኦርቶዶክስ እምነት ስለመጣው ልቤ ይጠራጠር ነበር። ጠዋላ ዳግም እዚህ ሲጸለየልኝ የእግዚአብሔር ሰው አንቺ መኛ አለኝ። ከህዝቡ መሀል አንቺ መኛ አለኝ። ጌታ ሆይ እውነት ነው አልኩኝ። ልቤ ይጠራጠር ነበር። ከዛን ሄድኩኝ። ሲኖግራፊ ታየው። ሲታይ ማጸንሽ ላይ ያለው ፈሳሽ የለም፣ ነፃ ነሽ አንቺ። ፋንክሽናል የሆነ ሲስት ነው ያለብሽ፣ ችግር የለውም፣ ነፃ ነሽ አለኝ። ሆዴ ውስጥ የሚገላበጠው እዚህ በጣም ይገርማቸዋል። እግዚአብሔር ይሄ እኔ ማላቅ ነገር ምንድን ነው እያልኩ ቤትን ስል አንቺ ይሄ ልጅ ነው ይለኛል ባለቤት። ኧረ ልጅ አይደለም ይሄ ለእኔ በኢየሱስም ልጅ አይደለም፣ እኔ ማላቀው ልጅ ከኔ ነው የመጣው አልኩት። ከዛን ተጸለየልኝ ሆዴ በቃ እዚህ ሲጸለይ በኢየሱስም ወጥቷል እና ውስጤ በጣም ይንቀት በኢየሱስም ጌታ ሆይ በኢየሱስ ይሄ ማለት በድጋሚ እዛች ጋር የተቀመጥኩት እዚህ ነብይ የእግዚአብሔር ሰው እየጸለየ በኢየሱስ ማላቀው ነገር እዣ ለሄድ ምን ያልኩኝ ሶስት ጊዜ የመጣሁትም ከእኔ እምነት የተነሳ ነው። በኢየሱስም እኔ የዛለ ተፈውሼ ሄድ ነበር። ልቤ ተጠራጥሮ ስለነበር እንትና አንቺ እመኝ ብሎኛል። እውነት የእግዚአብሔር ሰው ጠዋት ድጋሚ እዚህ ጋር ሲጸለይ አንቺ እመኝ አለኝ። ጌታ ሆይ እንዲተናገርከኝ እውነት እኮ ነው። ልቤ ነበር ይጠራጠር ነበር። ጌታ ሆይን አምናሃለሁ አልኩኝ። በኢየሱስም ውስጤ ምንም የለም፣ አሁን የሚንቀሳቀስ ነገር የለም። እዚህ አሁን ሶስት ሲኖግራፊ ታይቶ ቼክ ማድረግ አይደል? እዚህ ነብዩ ሲጸልይ ምንም ነገር የለም፣ ሰላም ነው በቃ ምንም። ፊት ግን እንዲህ ነው የምወጣው። ያልኩን ብቻ መልስል። ማነህ አንተ? ውስጥ ውስጥ ነኝ ያለሁት። ወደ ውስጥ ነኝ። ማነህ? ሞት ከረት ላይ ቁጭ ብያለሁ። ወደን የነፋውኝ እየመለስኩኝ ወደ ስመለስ ጌታ ወየነ ወዲህ ነው ወያልኩኝ ስቀንስብኝ ደጉኝ ስመለስ ቤት መጣሁኝ። ወደ ሲወጠር መጣሁ። በቃ አትረብሽ። አሁን ማዝም በል ነብሷን፣ በል ነብሷን፣ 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 ደሟን፣ ደሟን፣ አሞቷን፣ አሞቷን ሁሉን ሁሉን ትቼ ትቼ ሄጃለሁ ሄጃለሁ። አንድ ሁለት የመጨረሻ ማነው ስምሽ? ፍቅሬ ይባላለሁ። አለብኝ ማጸኔ ላይ መሃል ያሉ ያሸብሩኝ ነበር። እግዚአብሔር የለብኝም። እኔ ማምኛ ነው የመጣሁት። አምኛ ነው የመጣሁት። አይኔኒ ያው በቃ አሁን እኔን አይኔን ስታይ ሁሉ ይሄዳል። እሺ። አሜን፣ አሜን፣ አሜን። አንድ አሜን፣ ሁለት አሜን፣ ሶስት አሜን። ቻው ቻው ቻው። ባይስ ቻው። በቃ ቻው። መተሽ መስክሪ። ምንም የለም፣ አይንቀሳቀስም። እዚህ ማህፀኔ ላይም አለ የተባልኩት ፈሳሽ
ፋንክሽናል የሆነ ሲስተም ነው አንቺ ላይ ያለው ምንም ችግር የለብሽም ሰላም ነው አለ ነው ምንም በቃ ሰላም ነው ዳግም ኢየሱስ ይዝናበራ አሜን ይዝናበራ